ሰላም ክብራትና ክብራን ቤተሰቦቻችን በጣምንም እንወዳችሁ አብስተንም እናከብራችሁ እንደምን ቆያችሁልን በድጋሚ ተገናኝተናል በአምሮ ማሳጃችን ላይ ያላችሁስ በሳድስ ሚዲያ ላይ ነው ሳድስ በጠቅላላ ዕውቀት እንዲሁም በስነ አምሮ ላይ ትኩረት አድርጎ በተወዳጁ ሬዲዮ በአሃዱ ኤፍ.ኤም 94.3 ዘወትር ማክሰኞና አርብ ከ8 እስከ 10 እንዲሁም በአሃዱ ቴሌቪዥን በዚሁ ሰዓት ዘወትር እሁድ ምሽት ከ2 እስከ 3 ሰዓት የሚደመጥ ይሆናል ማለት ነው። እንዲሁም የምትመረከቱት የሚዲያ ዝግጅት ነው። በዛሬው በአምሮ ማሳጃችን ላይ የባለፈውን ሳምንት ተከታታይ አድርገን እንመለከታለን። የምታስታውሱት በሐሳብ ኃይል ነው በሚል በተከታታይ የአምሮ ማሳጅ ያረገን ነው ያለን የነበረው የቆየ ነው። ስለዚህ በዛ ውስጥ ሐሳብ ብለን በመንላቸው ነገሮች በተከላላ የሰው ልጅ በአምሮ ውስጥ የሚወጡ ከአምሮ የሚፈልቁ ነገሮች ውጤት ነውና የሰው ልጅ በአምሮ ውስጥ ያሉት ነገሮች አስተካክሎ በመስራት የሰው ልጅ ነገውን በጥራት እንዲኖር ማድረግ ይችላል። ስለዚህ በሀገር ላይ የሚከናወኑ ማናቸውም ነገሮች ኢትዮጵያ ያለችበት አሁን ሰው የሚፈራበት ለምሳሌ የፖለቲካ ፍርሃት ሆኖ በሰው ልጅ ላይ አምሮ ላይ የሚመጡ ነገሮች በተከላላ የሐሳብ ውጤቶች ናቸው። ስለዚህ ሐሳብን በማስተካከል ፍርሃትን ማስተካከል ይቻላል። ይሄን መሰረት አድርገን በዛሬ ፕሮግራማችን ላይ በደንብ እናያለን። ከዛ ውጪ በዚህ በዛሬ ፕሮግራማችን ላይ የፖለቲካ ፍርሃትን በሳይንስ ወይም ደግሞ በስነ አምሮ ሳይንስ ላይ ፖለቲኮፎቢያ ነው የሚባለው። ይሄ ፖለቲኮፎቢያ እኛ ሀገር ብቻ ያለ አይደለም፣ በሌሎች ዓለማት ላይም ጭምር በብዛት በየትኛውም ዓለም ላይ ያለ ነው። ደረጃዎቹ ሊለያይ ይመስለን ይችላል፣ ግን አይደለም ነገርየው። በየደረጃው በየቦታው ላይ ይሄ ጉዳይ አለ። ስለዚህ ይሄ ሁሉ ነገር የሚመጣው የሚወጣው የሐሳብ ውጤት ሆኖ ነው። ሐሳብ ኃይል ነው ብለን ስንል ከሐሳብ ከጭንቅላት ከአእምሮአችን የሚወጣ ማናቸውም ሐሳቦች የሰው ልጅ በፍርሃት ሽባ እንዲሆን የሚያደርጉ ሐሳቦች ወይም ደግሞ ከፍርሃት ውጪ ሆኖ ብርቱ ሆኖ እንዲቆም ማድረግ ይችላል። ስለዚህ ሐሳብ ኃይል ነው በሚል ተከታታይ ሐሳብ ውስጥ የፖለቲካ ፍርሃትን ጨምረን እያየን ነው። ከዛ ውጪ ደግሞ በዛሬው ዝግጅታችን ላይ እነዚህ የፖለቲካ ፍርሃቶችን እንዴት ከህይወታችን ከየለት ኑሯችን ላይ ልናቀል እንደምንችል የምንመለከትበት ይሆናል። አብራችሁ እንድትቆዩ በድጋሚ ባክሮት ጋብዛለሁ። ለዚህ አምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ። ዕውቀት ታላቋን ተከብራለች። ውድ ቤተሰቦቼ ከባለሙያዎች አንጻር የመጀመሪያ ያለውን ሐሳብ ልጥቅስላችሁና ወደ ጉዳዩ ይገባሉ። መጀመሪያ ፍርሃትን ተመልክቶ ዶክተር ጁሊያን ሌይተን የተባሉ ምሁር ናቸው፣ ዓለም አቀፍ ምሁር ናቸው ይታወቃሉ። ለቬሪ ዌል የተባለ አንድ መጽሔት አለና በዛ መጽሔት ላይ ያሰፈሩት ሐሳብ አላቸው። ፍርሃትን ተመልክቶ ፍርሃት ብለው እሳቸው የሚሉት በአንጎል ውስጥ የሚከናወን a chain of reaction ነው የሚሉት። ማለትም ሰንሰለታዊ የሆነ ጽግበራ ብለን ማለት ይችላልን ወደ ሀገር ቋንቋ ስንመለስ። ስለዚህ በዚህ ሰንሰለታዊ በሆነ ጽግበራ የሰው ልጅ በአንጎል ውስጥ የሚከናወኑ ሂደቶችን ተከትሎ በአንጎል ውስጥ ያሉ የነርቭ ስርዓቶች በሚያመጧቸው ትስስሮች ውጤቶች የተነሳ በሰውነታችን ላይ የሚመጡ ሪአክሽኖች አሉ፣ ውጤቶች አሉ። ለምሳሌ እንደ መርበትበት፣ ላብላብ ማለት፣ ሌሎችም ነገሮች ይከናወኑና ነው የሚሉት። በስተመጨረሻ ደግሞ ፋይት ኦር ፍላይት ወይ ተፋለም ወይ ሩጥ ወይ ተጋፈጥ አለያ አምልጥ ፋይት ኦር ፍላይት በሚለው የአንጎል ስርዓት ጉዳዩ የሚተገበር የሚተሳሰር ስርዓት ነው ፍርሃት በሚል ይገልጹታል። ሌሎችም በጣም በርካታ ብያኔዎች አሉ በዚህ ዙሪያ ላይ የሚሰጡ፣ ግን ነቅሰን ያወጣ ነው ቀለል ይበል ብለን ይሄንን ነው። ስለዚህ a chain of reaction ወይም ሰንሰለታዊ ጽግበራ ነው ፍርሃት የሚለው ላይ መሰረት አድርገን እንመልከተው። እንግዲህ እንደምታውቁት በአንጎላችን ውስጥ ከ100 ቢሊዮን በላይ የሆኑ የኒውሮን ሴሎች ነው ያሉት። እነዚህ የነርቭ ሴሎች እርስ በርስ ባላቸው የመተሳሰር ሂደት ስራዎችን ይተገብራሉ። አንድ የኒውሮን ሴል ከሌላኛው የነርቭ ሴል ጋር እንዲቅርብ ለቅርብ ነው ያሉት፣ መካከላቸው ላይ ክፍተት አለ፣ በአይን የማይታዩ ክፍተት ቦታዎች አሉ። ስለዚህ እዚህ ውስጥ ከአንደኛው ወደ አንደኛው የኬሚካል ሪአክሽን በመፍጠር ግንኙነት ያደርጋሉ። ስለዚህ በአንጎል ውስጥ ስርዓትና ሲስተም ከዘረጉ በኋላ የፍርሃትን ለምሳሌ አንድ ሰው ድንገተኛ ፍርሃት ሲሆን
ድንግጥ ይላል ልቡ ውክክን ፍንክት ነው የሚለው የዛን ጊዜ ገና ፍርሃትን አለመለማመድ በአንድ ጉዳይ ላይ አንድ ስፔሲፊክ በሆነ ጉዳይ ለምሳሌ በፖለቲካ ፍርሃት ላይ እንበልና ኢትዮጵያ ውስጥ ድንገተኛ የሆነ ፖለቲካ ነውጥ መጣ የሆነ ሰላማዊ ሰልፍ እንደዚህ የሆነ ነገር ተከናወነ ሲሰው ልቡ ስንጥቅ ይላል ማለት ድንግጥ ይላል ወይም ደግሞ የሆነ ነገር ሊል የሚችልበት ሁኔታ ይፈጠራል ለምሳሌ በጣም ታዋቂ በጣም ተጽዕኖ ፈጣሪ ሰው ተገደለ ሲባል ሰው ዋት ልቡ ድንግጥ ይላል ስለዚህ ያቺ ሰዓት ላይ የነዚህ የነርቭ ሴሎች የሚያደርጉት ሪአክሽን አለ ይላል እሳቸው ስለዚህ ከዚህ ሪአክሽን የተነሳ በሰውነታችን የሚተገብራቸው የተለያዩ ተግባራት አሉ የየዕለት ተግባራት ስለዚህ በእነዚህ ስርዓቶች ላይ መናወጥ ይመጣል ስለዚህ ለምሳሌ ሰውነት ሼክ ሊያደርግ ይችላል ላብ ላብ ሊል ይችላል ለምሳሌ በጣም ይቅርባችሁ የሆነ ሰው ሞተ ሲባል ለምሳሌ ሲሰሙ የመጨረሻ ድንጋጤ ይወድቃል እሱ ተመሳሳይ አይነት ስሜቶችን እንድታስተናግዱ ያደርጋቸዋል ራሳችሁ እንዳትቆጣጠሩ ያደርጋል የአንጎል ስርዓት የሚከውናቸው በርካታ በተፈጥሮ ኖርማል የሆኑ ነገሮች አሁን አብኖርማል ወደ መሆን ይመጣሉ ለዚህ ነው አሁን ለምሳሌ ላብ ላብ ሽንት ሽንት በፍርሃት ሰዓት ላይ ምናምን የሚለው እነዚህ የአንጎል ስርዓቶች አግባብ የሆነውን ስራ ለመከወን የሚያመቻቸው ነበር ሲስተም ነበር በዛ ስርዓት ላይ መናወጥ ሲመጣበት ከዛ ቀጥሎ የአንጎል ክፍሎች አሉ ለዚህ የሚሆን ስራ በመከወን የሚታወቁ ከነዚህ አንጎል ስራዎች በስተመጨረሻ ላይ fight or flight ወይ ተጋፈጥ አለያ አምልጥ የሚል በፍርሃት ሰዓት ላይ የሚመጣ አካራዊ ምላሽ ደግሞ ተከታትሎ ይመጣል ለዚህ የሚሆን የአንጎል ተግባራትን በመከወን ትልቅ ስራ የሚሰሩ የአንጎል ክፍሎች አሉ። እነሱን በመጠኑ ብቻ ዝም ብዬ ነግራቸዋለሁ ምክንያቱም ዋናው የአንጎል ሳይንሱን አይደለም መተንተን የፈለኩት ሳይኮሎጂውን ነው። ስለዚህ ከዚህ አንፃር ለምሳሌ ታላመስ የሚባል የአንጎል ክፍል አለ። አምስቱ የስሜት ህዋሳቶች መካከል የሚመጡ መረጃዎችን በማየት በማሽተት በማድመጥ የሚመጡ መረጃዎችን ወዴትኛው የሰውነት ስርዓት ላይ መግባት እንዳለበት የሚወስድ የአንጎል ክፍል ነው። ከጆሮ ወደ እዝኛው አቅጣጫ ላይ የሚዘረጋ የአንጎል ክፍል ነው ታላመስ በሚባል ይሄም ለፍርሃት ለምሳሌ የፖለቲካ ፍርሃት በተከናወነ ሰዓት ሰዎች ለምሳሌ በጣም ዝነኛ ታዋቂ በጣም ተጽዕኖ ፈጣሪ ፖለቲከኛ ተገደለ ሲል ሰው ውክክ ብሎ ድንግጥ ይላል በጣም ያስደነግጣል ነገር ይየው ከዛ ያ የፍርሃት ስሜትን ቀጥሎ ይሄ ነገር ወደ ብጥብጥ ሊገባ ወደ ሆነ ነገር ሊገባ ነው ማለት ነው ወደ ሆነ ነገር ሊመጣ ነው ማለት ነው የሚል ፍርሃትን አከታትሎ ያመጣል ይሄንን ለመተግበር የሚያስችሉ ሌሎች አንጎል ክፍሎች መካከል አንደኛው ሴንሰሪ ኮርቴክስ ነው ይሄንን ኢንተርፕሬት ዘ ሴንሰሪ ዳታ ነው የሚለው ሳይንሱ ማለት ነው ይሄ ኢንተርፕሬት ያረጋል ቅድም የገባውን ሴንሰሪ ዳታ ማለት በስሜት ዋሶቻችን አማካኝነት የገባውን ለምሳሌ በመስማት ያስገባችሁት መረጃ ልክ እንደሰማችሁ ዜናውን እንደሰማችሁ ድንግጥ እንድትሉ ያሳሉ መረጃ ከመግባቱ ጋር ተያይዞ ዳታውን ይተረጉምላችኋል ኦ ይሄ እኮ እንደዚህ ነው ማን ነው ለምሳሌ አንዳንዴ መረጃው ላይ ድራችሁ ይችላል ማን የተገደለው ዴን ያክል እንዴት አይ እንደዚህ አይነት ሰው ነው ለምሳሌ አሁን የውጭ ሀገር ዜጋ ቢሆን ስለ በኢትዮጵያ ላይ በጣም ተጽዕኖ ፈጣሪ ፖለቲከኛ ከተገደለ የዛን ፖለቲከኛ መገደል ምንም መረጃው ሊደርሶ ሊኖር ይችላል የውጭ ሀገር ዜጋ ቢሆን ማን ነው ያ ሰው ይላል መረጃውን እየገባ ያለ ከዛ ያንን የገባውን ዳታ ኢንተርፕሪት ያደርጋዋል ሴንሰሪ ኮርቴክስ እየተርጉም ይሰጠዋል አሁን በደንብ እንድትረዱ የሚያስፈልገው ነገር ልክ ዳታው ከገባ በኋላ የፍርሃት ስሜት ክሬት የሚያደርገው በአንዴ አይደለም መረጃ ይፈልጋል ከዚህ ቀደም ያጠራቀማችኋቸው በጉዳዩ ዙሪያ ላይ የነበራችሁ መረጃ ይወሳኝነት አለ ያለ መረጃ ፍርሃት አይመጣም ለምሳሌ ህፃናት አይፈሩ አይደል ማይፈሩት መረጃ የላቸው ስለ ጉዳዩ ዕውቀት የላቸው ይሄ ኡፉፉ ነው ብላችሁ ነግራችኋቸው ኡፉፉ መጀመሪያ ኡፉፉ ምን እንደሆነ አያውቁም ስለዚህ ዝም ብሎ ሊጨብጠው ሁሉ ይችላል ከዛ ኡፉፉ መሆኑን ነግራችሁት ከዛ ዕውቀት ሲያገኝ መፍራት ጀምራል ኡፉፉ ውሻ እጁን አፉስ ውሻ አፉስ ሊከት ይችላል ህፃን ልጅ ገና የተወለደ ሰሞን ገና እያደገ ያለ ሰው ምክንያቱም መረጃ የለውም ስለ ውሻ ዕውቀቱ የለውም ስለዚህ የሚያረጋው እጁን ሊከት ይችላል እናንተ ግን ታስምታል ጉጉ ነው ይናከሳል ያረጋል ምናም ስትሉት አሁን መረጃ እየሰጣችሁት ነው ስለዚህ ያ የተሞላው መረጃ
ቀጥሎ ወይ ለጥንካሬ ይጠቅማል ወይ ለፍርሃት ይጠቅማል። በአምሮአችሁ ውስጥ የሚቀመጡ መረጃዎች ናቸው በነገራችን ላይ ፍርሃት ውስጥ የሚከቷችሁ። ፍርሃት ያ የፖለቲካ ፍርሃት ሀፕን ሲያደርግ ያደረገበት ምስጢር በአምሮአችሁ ውስጥ ተጣቀቡ የፖለቲካ መረጃዎች አሉ። የኢትዮጵያ ፖለቲካ መረጃ ለምሳሌ የብሔረሰብ ፖለቲክስ መረጃዎች አሏችሁ። ይሄኛው ብሔረሰብና ያኛው ብሔረሰብ ከተጋጩ ከተገዳደሉ ኢትዮጵያ ወደ ከባድ ነገር ውስጥ ትመጣለች የሚል ትንተና አላችሁ አናሊሲስ አላችሁ ከዚህ በፊት ስትሰሩት የቆያችሁት ዳታ አለ መረጃ አለ። ስለዚህ ይሄ መረጃ ፍርሃት እንድትፈጥሩ ያረጋችኋል። በቃ እሺ ወይኔ ነገር ሊከሰት ነው ማለት ነው እንዲህ ሊመጣ ነው ማለት ነው የሚል የፖለቲካ ፍርሃት ፖለቲኮ ፎቢያ በውስጣችሁ እንዲዳብር ያደርጋል። ነጥቡ ምን ያህል ጊዜ ነው ያን መረጃ ሪሄርስ የምታረጉት የምትለማመዱት? ቀኑ ሙሉ ፌስቡክ ላይ የተጣደ አንድ ሰው በፌስቡክ የሚመጡ ትርኪ ምርኪ መረጃዎች ሰውየውን በቃ የፍርሃት ኃይል ነው ክሬት የሚያደርጉበት። አይታችሁ እንደሆነ አንዳንድ ሰዎች በኢትዮጵያ ፖለቲካ ላይ ምን እየተከናወነ እንደሆነ ማወቅም ደንታ የላቸው ብዙም አይበሉ በቃ ኖርማል ላይፋቸው። ለምሳሌ በጸሎት ላይ የሚኖሩ ሰዎች፣ በየገዳማቱ የሚኖሩ ሰዎች፣ በየቤተ መስጂድ የሚኖሩ ሰዎች፣ በየአብያተ ክርስቲያን በየቸርቹ ያሉ ሰዎች በቃ በጣም ትኩረታቸው መንፈሳዊ ነገር ላይ ከሆነ የፖለቲካው ላይ ብዙም መረጃው ከሌላቸው ፍርሃት እንደሱ ጋር ብዙ አታዩ። አይ ምንድነው አልገባኝ የምትለው ነገር የስ የተወሰነ እንደ ሰው መረጃውን በጣም ሜዲቴት ባደረጉት መጠን ፍርሃት እየሆነ ይመጣል። ቀጥሎ ግን ምንም መረጃ ከሌለ ፍርሃት ሊኖር አይችልም። ፍርሃት ከመረጃ ጋር ነው የሚያያዘው። ስለዚህ እሱን በደንብ ወደ በኋላ እናያዋለን እንዴት እንደሆነ ምክንያቱም በጣም መሰረታዊ ነገር ነው። ይሄ መረጃ ወደ በጆሮአችሁ በአምስቱ ስሜት ተዋሳት በአይናችሁ ሊገባ ይችላል መረጃው። ለምሳሌ እኔ ብዙ ጊዜ አይነ ስውራን በሚለው ብዙ ማለት ማማም በጣም አይነ ስውር የሚለው ቃልን እኔ ብዙ ማልወደውም ግን ልበ ብርሃንን በላቸው በጣም ብዙ ልበ ብርሃን አሉ። ይሄኛው ፊዚካል አይናቸው አያይም ማሽኑ ግን ልባቸው ግን የበራ ሰዎች ይሄኛው ስላላየ መሰወርን መታወርን ምን ነገር የለበትም። ለምን ኔጌቲቭ ነገር የሚወራው? ኔጌቲቭ እኮ ነው ያወራን ያለ ነው ኔጌቲቭውን ነው መታወር የሚለውን ነው። ለምን መታወር ኔጌቲቭ ነው? ተርሚኖሎጂው አሉታዊ ተጽዕኖ ያለው ተርሚኖሎጂ ነው ቃል ነው። ለምን ብርሃናማ ማን አረገው? ይሄኛው አይን ያለው እኮ ነው አገር እየበጠበጠ ያለው። ይሄኛው አይን ያለው እኮ ነው ይሄ መሬት የኔ ነው ይሄ ፎቁን አይቶ ፎቁን ስላየ የከለም ፎቅ አይቶ ባየው ፎቅ ልክ ብጥብጥ ከተማ ውስጥ ማስነሳት የሚፈልግ ሰው ይሄ የኔ መሬት ነው ያንተ መሬት ነው የሚለው ሰው ይሄኛው ፊዚካል አይናችን ያመጣው ኪሳራ ነው። ስለዚህ ይሄኛው አገር እያበጣበጠ በልብ ብርሃን ላይ ያሉ ሰዎች እዚህ ነገር ላይ ብዙ የሉም። ምክንያቱም ደንታቸው እዚህ ጋር አይደለም የነሱ። በአንድ ሬዲዮ ፕሮግራሜ ላይ ሳወራው ነበር ባለፈው ፕሮግራሜ ላይ መስለኛልና የዓለም ላይ ያለው ነገር በጠቅላላ አሁን እዚህ ጋር ያለው የዓለም ውጥንቅጥ ነገር በጠቅላላ ውድ ቤተሰቦቼ የፖለቲካው ሳይንሱ ምርምሩ ስለ ፈረክ ሳይንስ ስለ ስፔስ ሳይንስ ታወሩ ስለ ፀሐይ ስናወራ ሁሉንም ስለ አቶሚክ ኤነርጂ ስለ ሁሉም ነገር ብናወራ ያወራነው ባየነው ልክ ነው። ለምሳሌ ስለ አተም ካወራ ነው አተም የምትባል ነገር ስለአየናት ነው ስለ አተም የምናወራው። በአጉሊ መነጽር አተምን አይተውት ስለሆነ ነው። ስለ ፀሐይ የምናወራው ፀሐይን ስለአየናት ነው። እሺ የሰው ልጅ ሁሉ አይን ሳይኖረው ቢፈጠር ብላችሁ አስቡት እስቲ። በቃ የሰው ልጅ ሁሉ አይን የሚባል ይሄ የለውም ቢባል የሰው ልጅ ግን ውስጥ አለ አይደል? መኖራችሁ ይሰማችኋል። ለምሳሌ አይናችሁን ብትጨፍሩና ወይም ደግሞ አይን እንደሌላችሁ አርጋችሁ ብታስቡ ህያውነት ግን አላችሁ ውስጣችሁ። ያ ነው ኮንሺየስነስ የሚባለው ንቃተ ህሊና ይባላል። ያ ነው ንቃተ ህሊና ወይ ኮንሺየስነስ ኔቨር ዳይስ የሚለው የባዮሴንትሪዝም ሳይንስ። ኮንሺየስነስ አይሞትም። ንቃተ ህሊና ህያውነት የሚሞት አይደለም። የሚሞተው ይሄ ስጋችሁ ይፈርሳል፣ እሱም ወደ ሌላ ኃይል ይቀየራል። ምክንያቱም ዲኬ ያደርጋል፣ ይሟሟል፣ ይፈረካክሳል። ውስጣዊ ኃይላችሁ ግን አእምሯችሁ ዕውቀታችሁ ግን አይሞትም። እዚህ በአእምሯችሁ ውስጥ የገቡ ዕውቀቶች ምን አይነት ዕውቀቶች ናቸው? እነዛ ናቸው አብሯችሁ የሚሄዱት። ይህ ስጋችሁ ከፈረሰ በኋላ
በአእምሯችሁ ውስጥ ያሉ ዕውቀቶች ይቀጥላሉ። ስለዚህ የክፋት ዕውቀቶች ጠቅጥቃችሁበት ከሆነ የክፋት ዕውቀቱ ይቀጥላል። መልካም ዕውቀት ደግሞ በአእምሯችሁ ጠቅጥቃችሁ ከሆነ የመልካም ዕውቀቱ ይቀጥላል። ሞት የሚባለው እኮ የአይን ማየት አለመቻሉ፣ ከዛ ቀጥሎ ጆሮ መስማት ሲያቆም፣ መተንፈስ ስርዓት ሲያቆም፣ የልብ ስርዓት ሲያቆም፣ እየቆየ ሁሉ ነገር ሲያቆም ማለት ነው። በሂደት ሁሉ ነገር ብታቆሙት የስጋ ሞት የሚባለው እዛ ነው። ግን ውስጣችሁ ያለው መረጃ፣ የእናታችሁ ስም፣ የአባታችሁ ስም፣ የስልክ ቁጥሮች፣ ማንኛውም በምድር ላይ ታነቧቸው የነበሩ መጽሐፎች ሁሉ ከሞት በኋላ የስጋችሁ ከፈረሰ በኋላ ይቀጥላሉ፣ አይሞትም። ኃይል አይጠፋም፣ እንደገና አትፈጥሩትም። ሳይንስ ነው ወይም በትክክል የሚያስቀምጥላችሁ ማለት ኢነርጂ ካን ኔዘር ቢ ክሪኤትድ ኖር ዲስትሮይድ። ኤነርጂን ልትፈጥሩት አትችሉም፣ ልታጠፉት አትችሉም። ስለዚህ በውስጣችሁ ያለ የገቡት መረጃዎች በኤነርጂ ፈንታ ነው፣ በኤነርጂ መልክ፣ በኃይል መልክ ነው የሚገቡት። እነዚህ የገቡ መረጃዎች በኃይል መልክ ይቀመጣሉ። እነዚህ ክፉ መረጃዎች ሆነው ከተቀመጡ ፍርሃትን ይፈጥሩባቸዋል። መልካም መረጃዎች ሆነው ከተቀመጡ ኃይልን፣ እምነትን፣ መተማመንን ይጨምሩላቸዋል። ስለዚህ ፍርሃት ሀብን የሚያደርገው ፍርሃት የሚከሰተው በአእምሯችሁ ውስጥ በገቡት መጥፎ መረጃዎች የተነሳ ነው። እነዚህ መጥፎ መረጃዎችን መቆጣጠር፣ እነዚህ መጥፎ መረጃዎችን ማኔጅ የማድረግ አቅም ፍርሃትን እንድትቆጣጠሩ ያደርጋቸዋል። በጣም ጎበዝ ፍርሃትን የሚቆጣጠሩ ሰዎች መረጃዎቹን ነው የሚቆጣጠሩት። እነዚህ መረጃዎች የገቡበት ቅድም ያልኳችሁ የገቡበት መንገድ የሴንሰሪ ኮርቴክስ በጣም ትልቅ የሆነ ሚና የሚጫወት የአንጎል ክፍል ነው። ስለዚህ መረጃው ገባ እንግዲህ አንጎል ላይ ነው ጉዳዩ አሁን እየተጫወተ ያለው። ነገርየው ግን ከአንጎል በላይ ነው እንደምታውቁት ማለት ነው። ፍርሃት የሚባለው ነገር ግን መረጃ ስለሆነ እሱ እመጣበታለሁ። ግን መጀመሪያ መረጃው የሚገባው በየት ነው? ለምሳሌ ጆሮአችን ባይኖረን መረጃ በምን እናስገባለን? አይናችን ባይኖር መረጃ በምን ይገባል? ስለዚህ ፍርሃት እንዴት ሊፈጠር ይችላል? እስቲ ንገሩኝ። አንድ ሰው ጆሮ አይንም ከሌለው ማለት ነው እንዴት ሊፈራ ይችላል? አይገባማ፣ መረጃው የለውማ። ይሄ አያጅቦ ነው የሚለው መረጃ የለው። የኢትዮጵያ ፖለቲካ እንደዚህ ነው፣ በዚህ ብሔረሰብ የተወሳሰበ ነው፣ እንደዚህ አይነት ኢትኖ ፌዴራሊስት የሆነ አፕሮች ያለው፣ ከዛ በዚህም የተነሳ እንዲህ የሆነ ነው የሚል መረጃ ስለጠቀጠቀ እኮ ነው ፍርሃት የሚፈጥረው። በአይን በኩል እኮ መረጃው ስለተጠቀጠቀ ነው ፍርሃት የፈጠረው። አይንም ጆሮም የሌለው ሰው የማይሰማ የማያይ ከሆነ መረጃ ስለሌለው አይፈራም፣ ፍርሃት አይፈጠርም። ስለዚህ ወደ አንጎል ውስጥ ይሄ መረጃ በሴንሰሪ ኮርቴክስ አማካኝነት ይገባል ማለት ነው። ከዛም ሃይፖካምፐስ የሚባለው ደግሞ አለ። እነዚህ የቆዩ መረጃዎችን ሪትራይቭ የማድረግ የተቀመጡ የጥንት ከዚህ ቀደም የነበሩ መረጃዎችን መልሶ ወደ ማምጣት ስራ ላይ በመከወን ያግዛል። ስለዚህ ቀድሞ ያስገባችሁት የክፋት የፖለቲካ መረጃዎች እንዲሁ ሪትራይቭ እንዲያደርጉ እንዲመጡ የሚያደርግ ነው። ከዛ አሜግድላ ወይም እሱ ደግሞ በጣም ወሳኝ ነው። እነዚህ በጆሮአችሁ ውስጠኛ ክፍል አካባቢ ላይ ያሉ የአንጎል ክፍሎች ናቸው። ምናልባት ሌላ ተጨማሪ ወደዚህ ሲስተም ላይ ሊኖር ስለሚችል፣ ከዛ ውጭ ግን እዚህ አካባቢ ነው አብዛኛዎቹ ያሉ። ስለዚህ ይሄም አሜግድላ የሚባለው ኢሞሽንን ዲኮድ ለማድረግ ይጠቅማል። ኢሞሽንን የሆነው ነገር ልክ መረጃ ከገባ በኋላ ስሜት ክሬት ያደርጋል ሁልጊዜ በአእምሮ ብለን በምንላት ውስጥ ያለው ባህሪ እውቀት፣ ስሜትና ፈቃድ ነው። ስለዚህ እውቀቱ ከገባ በኋላ ስሜት እንድትሰጡት ስሜቱ በስጋዊ አካላችሁ ላይ ሪሄርስ እንዲያደርግ እንዲተገበር የማድረጊያ ሲስተምን የሚሰሩ የአንጎል ክፍሎች ናቸው። ከዛ በውጪ ሃይፖታላመስ የሚባልም ተጨማሪ የአንጎል ክፍል ተመሳሳይ ስራዎችን ይሰራል። በተለይ ሃይፖታላመስ ለፋይት ኦር ፍላይት ልክ ፍርሃት ከተፈጠረ በኋላ ወይ ተጋፈጥ አሊያ አምልጥ የሚለው መረጃ በሰውነት ክፍሎቻችን በአካላችን ላይ እነዚህ የነርቭ ሲስተሞች እነዚህ የኬሚካል ሲስተሞች እንዲዘገጃጁ። አሁን ለምሳሌ ድንጋይ እየተወረወረ ነው፣ እዛ ጋር ተኩስ እየተተኮሰ ነው፣ ወይ ተጋፈጥ ወይ አምልጥ የሚል ውሳኔን ለመወሰን የሰውነታችንን ክፍሎች የሚያዘገጃጅ የአንጎል ክፍል ነው። ሁሉ የአንጎል ክፍሎች በፍርሃት ሰዓት ላይ አብረው ይተባበራሉ፣ ሪአክት ያደርጋሉ፣ ይጸገብራሉ። ለዛ ነው ቅድም በዶክተር ጁሊያን ትንተና መሰረት ስናየው የውህደት ሪአክሽን ውጤት ነው። አንድ ነገር ብቻ ተግባር አይደለም ፍርሃት። ስለዚህ
አሁን ፍርሃትን ማኔጅ ለማድረግ የፖለቲካ ፍርሃትን ለመቆጣጠር እነዚህና መሰል ነገሮችን ማወቅ ያስፈልጋል። ከዚህ አንፃር ምን እርምጃ በነሄድበት ልንቆጣጠረው እንችላለን ወይስ ምን ማድረግ ነው ያለብን የሚሉትን ነገር ደግሞ በመጠኑ አንድ 10 ነጥቦችን ብቻ አሳያችኋለሁ። ለዚህ አምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ ለሳድስ ሚዲያ ዝግጅት ዕውቀት ታላቋን ተከብራለች።